ምንድነው ደስ የሚል ልብን ደስታ ሞላ ሐሴት ማደርግበት ይሄስት ጆቻቾን ምንድነው ምንድነው ደስ የሚል አረ እግዚአብሔር ልውና አለ እግዚአብሔር ክብር አለ ባጋኒ ጋቦራ ባላባራኒ ጋማርቲ ባላባርሽዳር ባላማሲያኖ ባላማንቲያኖ ምንድነው ምንድነው ደስ የሚል ልብን ደስታ ይሞላ ሐሴት ምንኛ መልካም ነው ላንተ መዘመራ አንተን ማገልገል አንተን ማምለክ ምንድነው ምንድነው ደስ የሚል ልብን ደስታ አሴት የማደርግበት አሴት የማደርግበት ይሄ የእግዚአብሔር የእግዚአብሔር ስላል ነዋ ኢየሱስ ስላል ነዋ ኢየሱስ ስላል ነዋ የቱም ነገር ብርቅ አይደለም የጌታ ሁሉን ሰጪ ሁሉም ከንቱ ነው ካንተ ውጪ ምንም ነገር ምንም ነገር አይገርመኝ አያስገርመኝ ምንም ነገር አያስደንቀኝ ከፍ አርጎና እኔን የሚገርመኝ እኔን የሚገርመኝ ኢየሱስ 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 እኔን የሚደንቀኝ ኢየሱስ ኢየሱስ ለእኔ ውድ ሆነ Let it win on Jesus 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 let it brkiye mlo lemajarasha atwa atu kabarguna ategebe ategebe geta ategebe selka gabtaha kust kelebe yitawqanya hulya ሰላም ተሰማኝ በዚህ ቤት ኢየሱስን ያገኘ ሰው ብቻ አጠገቤ አጠገቤ ጌታ አጠገቤ ዘልቀ ገብተሃል ከው ይታወቀኛል ይታወቀኛል ሁሊያ አብሮነት ሰላም ተሰማኝ አልበር እንደነሱ አለበር እንደነስ ከደመናው በላይ ወዴት ነው መገኛ ስፍራ ወሰን አለ ወይ በወርድ ቆላ ደጋ ውስጡ ውስጥ ተወቀ ጌታ ጉባኤው ብቻ በደብደባ አጠገቤ አጠገቤ ጌታ ዘልቀ ገብተሃል ሆና ማሪ ጋባኒ ያዶ ሰማንዳ ቢያሞ ይታወቀኛ ይሄ አብሮነት ሰላም ተሰማ ይሁን ለልታዩ ጭብጨባ ለስጌት ሃሌሉያ ሰይ ኢላላ ባራ ዲጋ ባራ ዳዳ ባራ ባጫ
ይባረክ ኢየሱስ ሃሌሉያ ሲክብር ለኢየሱስ አምጡለት ሃሌሉያ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን subscribe ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ